የ2012 የትምህርት ዘመን በኮሮና ወረርሽኝ ምክንያት ተማሪዎች ከ7 ወራት በላይ ትምህርታቸውን ትተው በቤታቸው የተቀመጡበት ነበር። በተለይ ትምህርታቸውን ለማጠናቀቅ የመጨረሻው ምዕራፍ ላይ የሚገኙ ተመራቂ ተማሪዎች የገጽ ለገጽ ትምህርት በመቋረጡ ምክንያት እንዳሰቡት የምረቃ ቀናቸው ቅርብ መሆን አልቻለም። ታዲያ ከወራት በኋላ ተማሪዎች ያላጠናቀቋቸውን የትምህርት ጊዜያት በአጭር ጊዜ ውስጥ እንዲማሩና የመመረቂያ ስራዎቻቸውንም እንዲያከናውኑ ሁኔታዎች ተመቻችተውላቸዋል። የአዳማ ሳይንስና ቴክኖሎጂ ዩኒቨርስቲ ተማሪዎችም የትምህርት ጊዜውን እንዲገልጹታል። ክላስ ኮንቲኒውስሊ እንድንማር አርገውናል። ላብ መስራት ያለብንን ምንም ነገር ሳይጎልብን ላብ እንድንሰራ፣ ያው ሪሰርቾቻችን ደግሞ በጊዜ ማያልቅ ልጆች ወይ ርዕስ መቀየር ወይ ደግሞ የተለያየ ነገሮች ድጋፍ አርገውልን ቶሎ እንድንጨርስ አርገውናል ማለት ነው። ትምህርቱን ተወጥተናል ብዬ አስባለሁ። በዚህ ባጭር ጊዜ ውስጥ በሁለት ወር ውስጥ ጥሩ በሚባል ሁኔታ ትምህርቱን ጨርሰናል እና አዳማ ዩኒቨርሲቲ ሌላ ዩኒቨርሲቲ ሲቋረጥ እኛ ጋር ነበር ትምህርት የቀጠለው እና የአስተዳደሩ ሮል የማይረሳ ነው ማለት ጥሩ ጊዜ ነበረ። ትምህርቱ ምንም እንኳን ባጭር ጊዜ ውስጥ በጫና ውስጥ እንዲሰጥ ቢደረግም ተማሪዎች ማወቅና መስራት ያለባቸውን እንዲያከናውኑ መደረጉን የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚጉታ ይናገራሉ። ማታንም ቀንም ቅዳሜና እሁድንም ጨምሮ ያለውን ጊዜ ሁሉ ኮር ኮምፒታንሲውን ኮምፕሮማይዝ ሳይደረግ ተማሪዎች መሰረታዊ እውቀቱን ማግኘት በሚችሉበት መልኩ እነሱም ራሳቸውን ሰጥተው መምህራኖችም ይሄንን ግምት ውስጥ ባስገባ መልኩ ዝግጅታቸውን አጠናቆ ነው ወደ ስራ የተገባው። ዩኒቨርሲቲው 1303 ተመራቂ ተማሪዎችን የተቀበለው ጥቅምት 23 እና 24 ነበር። እንግዲህ 1303ቱን ተማሪዎች በወቅቱ ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመነጋገር እነኚህን ተማሪዎች ተቀብለን ከምናስቀምጣቸው ትምህርት መቀጠል እንዳለበትና አራቱ ተማሪዎች የቀሩ ተማሪዎች ግን በመጡበት ጊዜ በብሎክ ኮርስ የሚሆን መምህር ለብቻ ተመድቦላቸው መጨረስ እንዲችሉ ግን የመጡት 1303ቱ ተማሪዎች 99.7 አካባቢ ስለሆነ ለአራት ተማሪ ተብሎ ይሄ ሁሉ ተማሪ መቀመጥ ስለሌለበት እንድናስተምር አስፈቅደን ይህንበትና ያው ቅድም በገለጽኩት መሰረት የቀራቸውን ትምህርት ጨርሶ ፈተናቸውን ፕሮጀክታቸውን ሁሉ ጨርሶ እንግዲህ በሴኔት ውሳኔ መሰረት የሚመረቁ ይሆናል ማለት ነው። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የተማሪዎች የምረቃ ስነ ስርዓቱን በትናንትናው ዕለት ያካሄደ ሲሆን በቀጣይ ሳምንት ከአንደኛ ዓመት ጀምሮ ተማሪዎች እንደሚቀበል ማስታወቅ